ይህ ጫንጩ ላይ የሚደረግ ሰልፍ ነው። ሰላም ፈላጊ ማህበረሰብ፣ ሁሌም ሰላም የሚናፍቅ ማህበረሰብ፣ ለጀግንነት ሁሌም የሚታወቅበት ማህበረሰብ። ዛሬ ወንድም ወንድሙ በሚገጥምበት ጦርነት ምንም ማድረግ አንችልም፣ ሰላም ስጡን እያለ እየጮህ ይገኛል። ተወላጆች ነን፣ አዳጊዎች ነን፣ ስርዓት አዋቂ ማህበረሰብ ነው። ነገር ግን ሲመሽ የሚሳቀቅ ማህበረሰብ፣ ሲመሽ ችግር አለ ብሎ የሚጮህ ማህበረሰብ ነው። ታዲያ ይህ ማህበረሰብ ነው አሁን ላይ ሰላም ስጠን፣ ወንድም ወንድሙ የሚገልበት ጦርነት ልክ አይደለም እያሉ ያሉት። ማንኛውም ወጣት በብሔር ወጣችሁ ከኛ ጋር ወደ መጣሪያችን እንድትወንድልን ተቀላቀሉ። የፖለቲካ ተቃውሞ ሳይሆን ሰላምን ለመጠየቅ ነውና ከኛ ጋር ሁኑ። ወቀቀዳ ሸነኒ ወቀውዳ ሸነኒ ወቅቱሉ ሰደተኒ ወቀመልካጃኒ ወቀቦኩ ሸነኒ ወቀለንጌ ሸነኒ ወቀጀቻ ከኑንታ ለፈጀቻ ከኑንታ ጉራቸ ገራ ገርባ ቶክቸ መቃ lemo gara talila remo gara talila ya rabbi nu dagai dagay tunu fawadu atimalanu dai meitilali adame galata jarri silanu ma fil kankarata meitilali adame galata me safu sa tu salpate ke sa tu gubate biya ba